ሁለተኛው ቀን ዛሬ በጣም አጓጊ ሁለት ምሽት ጨዋታዎች አሉ። ሆላንድ ከቼክ ሪፐብሊክ እንዲሁም ይሄ አንድ ሰዓት ጨዋታ ይደረጋል። ቤልጅየም ከፖርቹጋል ደግሞ ምሽት 4 ሰዓት የሚደረግ በጣም ሊታዩ የሚገቡ ሁለቱም አጓጊ ጨዋታዎች ናቸው። ዛሬ እንግዲህ የፖርቹጋልና የቤልጅየም ፍልሚያ ደግሞ ብዙዎች የሚጠብቁት ነው። ቤልጅየም እንግዲህ ፊንላንድን በመጨረሻ ሶስተኛው ጨዋታ ላይ 2-0 አሸንፋን የመጣችው ፖርቹጋል ደግሞ ከፈረንሳይ 2-2 ተለያይተው ነው አደገኛ ፍልሚያ አድርገው የተለያዩትና ወደ ጥሎ ማለፍ የተሸጋገሩት። እነዚህ ብሔራዊ ቡድኖች ዛሬ የሚያደርጉት ጨዋታ በጣም ብዙዎች ይጠብቃሉ። በተለይ ማርቲኔዝ ደግሞ ቤልጅየም ክርስቲያኖ ሮናልዶ ለማቆም ምንም አይነት የተለየ ፕላን የለንም ብለዋል። የተለየ ፕላን ለአንድ ተጫዋች ብቻ አንድ ተጫዋች ላይ ብቻ ላተኩር ካልክ እንደ ክርስቲያኖ ሮናልዶ ያለ ተጫዋች ምንም ፍሬቢስ ነው የሚያደርግብህ ፕላን ሌላ ጣጣ ይዞብህ ይመጣል። ለአንድ ተጫዋች ሁለት ሶስት ትመድብና ዘላለም እነሱ የሚፈጥሩት ክፍተት ሌሎች ተጫዋቾች ሊጠቀሙበት ያስችላል። ክርስቲያኖ በጣም ትልቅ ነው በፖርቱጋል ውስጥ። ክርስቲያኖን ብታቆም ግን ከክርስቲያኖ ያልተናነሰ አገልግሎት የሚሰጡ ሌሎች ኮከቦችም እንዳሉ መርሳት የለብ በዚህ ሰዓት ነው ብለ ያልተናነሰ ስለ በዚህ ሰዓት የሮናልዶ መኖር በራሱ ሞራላዊ አቅም ይሰጣቸዋል ለተጫዋቾች። ግን ሮናልዶን ብቻ ከተከተልክ አይሆንም። ጠፋ የተባለው ብሩኖ ፈርናንዴዝም ክፍተት ካገኘ አይመርህም። በነገራችን ላይ ስለ ብሩኖ ፈርናንዴዝ ስናወራ በዩሮ 2020 ጥሩ ነገር እየተወራበት አይደለም። ደከመ ተባለ። ሰሞኑን በሰጠው አንድ ጋዜጣዊ መግለጫ ላይ አልደከምኩም አለ። ቃለ ምልልስ ላይ አልደከምኩም እኔ እንዲያውም ከልጅነቴ አንስቶ እስካሁን ድረስ እግር ኳስን ስጫወት የኖርኩኝ ነኝ። በልጅነቴ በቀን 8 ሰዓት እጫወት ነበር እግር ኳስን ልጅ ሆኜ። አሁንም በየሶስት ቀኑ በየሁለት ቀኑ በሁለት ቀን ልዩነትና በየሶስት ቀኑ አንድ ጨዋታ ብጫወት አልሰለችም አልደክምም አለ። ድካም የሚባል ነገር እኔ ጋር የለም። ካልደከመ ታዲያ ምንድን ነው ችግሩ? እስቲ ዛሬውን ጨዋታ እንመልከትና ዛሬም ተዳክሞ ካየ ነው ነገ ግማሽ ራሳችን ይሆናል የብሩኖ ፈርናንዴዝ መዳከም ምክንያቱ ምንድን ነው የሚለው መመርመር ይኖርብናል። ምክንያቱም በማንቸስተር ዩናይትድ ሲሰጥ የነበረው አገልግሎት የማያቋርጥ የማይዋዥቅ በጣም ጠቃሚ የነበረ ነበር። ብሔራዊ ቡድኑ ግን አልተስማማውም ቢያንስ በዩሮ 2020። በቤልጅየም በኩልም ሌላ ታሪክ አለ። የኤድን ሃዛር ጉዳይ እሱስ መቼ ነው የሚነሳው? የቀድሞ ዝናውን ይዞ መቼ ነው ራሱን አሳይቶ ቤልጅየምን የሚጠቅመው? በተለይ ወደ ሪያል ማድሪድ ከተዘዋወረ በኋላ እኮ ሃዛር አለ እየተባለ የለም። ሃዛርድ እያበራ እያጠፋ ሃዛርድ እያሳየ ብቻ ነው የቀረው። ቲቦ ኩርቷ በዚህ ሀሳብ አይስማማም። ከዚህ ጨዋታ በፊት ትላንትና በሰጠው መግለጫ ለዚህ ጨዋታ ቢልደፕ ሃዛርድ ከጥላ ውስጥ ብቅ የሚልበት ሰዓት አሁን ነው አለ። ደርሷል፣ በጣም ቀርቧል ወደ ቀድሞ ብቃቱ የሚመለስበት ሰዓት። እርግጠኛ አይደለሁም ለዚህ ይሄ ኩርቱ አነጋገር ለሞራል ግንባታ የተነገረ ወይም እንደ ጓደኝነት እንደው የተነገረ ነገር ካልሆነ ነው ብዬ ነው ማምነው። ለምን መሰለ ራሱ ኤድን ሃዛርድ የጉልበቴ ጉዳይ በጣም ያሳስበኛል ብሏል። ወዱ አይደለም። አንድ ፕሮግራም ሰርተን ነበር ከወራት በፊት በሪያል ማድሪድ ውስጥ ምንድን ነው ችግሩ የሚል በአንድ አራት ቁርጭምጭሚት አለንኛል በእያንዳንዱ እግራችን ሁለት ሁለት። በአንደኛው ከአራቱ በአንደኛው ቁርጭምጭሚቱ ላይ ተደጋጋሚ ጉዳት ደርሷል። ይጎዳል፣ ይታከማል፣ ጨዋታ ያቆማል፣ ያገግማል። ቁርጭምጭሚቱ የተጎዳው አካሉ ጠነከረ ሲባል ወደ ሜዳ ይገባል፣ እንደገና እዛ ላይ ጉዳት ይደርስበታል። ሶስት ጊዜ ተጎድቷል አንድ ቁርጭምጭሚት ላይ። እና ደግሞ ኤድን ሃዛርድን የምናውቀው ኳስ ይዞ ሲጫወት ነው። ኳስ ይዛል፣ በጣም ይዛል፣ ሆልድ ያደርጋል። እንደምታውቀው በዓላማ ኳስ የሚይዝ የአጥቂ አማካይ፣ ኳስ የሚይዝ የማጥቃት ባህሪ ያለው ተጫዋች ደግሞ ለግጭት የተጋለጠ ለሸርተቴ ለቻርጅ የሚከላከለው ዞን ውስጥ ነው የሚገባው። ኳስ ይዞ ዘላለም ቶሎ ከእግሩ የሚያወጣ ቢሆን ይሻሏል።
ግጭቱ አይኖርም። ይሄ ግን ኳስ በያዘ ቁጥር ስንት ፋውል ነው የሚሰራበት? እንደው ባንድ ወቅት ክብሮ ሰን ነበር ሃዛርድ ላይ ቼልሲ ይያል ለሊጉ በቢያንስ በሲዝኑ ማለት ነው። እና እንዴት ተደርጎ ነው ቁጭምጭሚቱ ተደጋጋሚ ጉዳት እየደረሰበት? አሁን ደህና ቢሆን እንኳን የተጫዋቹ ስነ ልቦና ተሰልቧል። አሁን በዚህ እንደገና ልጎዳ ይችላል። ተጫዋቾች ሁሉ እንደዚህ ናቸው። ዘራ አንድ ጉዳት በተደጋግሞ ሲመላለስባቸው ሶስቴ አራቴ ከተመላለሰ ከዛ በኋላ ሙሉ ጤነኛ ሆኖ ቢመለሱ እንኳን እንደገና ጎዳለው የሚል መጥፎ ስነ ልቦና አዳብሮ ነው የሚመጡት። ያ ደግሞ እንደ ልብ እንድትጫወት አያረግህም። የመጣ ሁሉም ይጎዳ ይመስልሃል። የጉዳት ያለፈ መጥፎ ትዝታ እየመጣ ይረብሻል። አሁን ሃዛርድ በዚህ ስቴት ኦፍ ማይንድ ላይ ነው ያለው ብዬ ነው የማምነው። የጨዋታው ትልቁ ጥንካሬ ኳስ ይዞ ድሪብል ያረገ ተጫዋች እየቀነሰ ከተከላካይ ጀርባ እየገባ ወይም ደግሞ ሰብሮ በቀኝ በኩል እየገባ ወደ ጎል የሚመታቸው ኳሶች ናቸው። ይሄን ለማድረግ ደግሞ ያ ነጻነት ይፈልጋል። ያ አምራይ ነጻነት ከሱ ጋር አለ ብዬ አላስብም። የኩርቱዋ ይሄ አነጋገር የተጫዋቹን እና የቡድኑን ሞራል ለመጠበቅ ይመስለኛል። ሆድ ቢያውቅ ዶሮ ማታ አይነት ሆድ ሲያውቅ ዶሮ ማታ ይባላል። እያወቀው የተናገረው ነገር ነው የሚመስለኝ። ግን በዚህ ሰዓት ላይ ይሄን ከማለት ውጪ ምንድን ነው ማለት ያለብን? ትልቅ ተጫዋቻቸው ወደ ሪያል ማድሪድ ከተዘዋወረ ግን ትልቅ የሚለውን ስም ይዞ ባለፈ ታሪኩ ነው ያለው። ስንት ፐርሰንት ነው አሁን በሪያል ማድሪድ ያልተጫወተው ብለናል ባለፈው ስናገር? እሱ ከመጣ በኋላ ብዙ ጨዋታዎች አምልጠውታል በጉዳት ምክንያት። እንደሱ አሁን በሪያል ማድሪድ ስብስብ ውስጥ በጉዳት ምክንያት ብዙ ጨዋታ ያመለጠው ተጫዋች የለም። ያሳዝናል ይሄ ነገር። ዓለም እኮ በማርኮ ቫን ባስተን እስካሁንም ድረስ ሲያስታውሰው ያዝናል። በ29 ዓመቱ ነው በቁርጭምጭሚ ተደጋጋሚ ጉዳት በሐኪሞች አስገዳጅነት ከተጫዋችነት የተገለለው። ያን የመሰለ አጥቂ ስለ ዩሮ ነው የምናወራው አይደለ? ዩሮ 88 ላይ ራሻዎች ላይ በፍጻሜው ያስቆጠረው ጎል እስካሁንም ድረስ እንደሱ አይነት ጎል ሌላ ሲቆጠር አላየሁም። በጠባብ አንግል ማለት በብሔራዊ ቡድን ደረጃ በዚህ አይነት ትልቅ ውድድር ላይ እንደዚህ አይነት ጎል አላየሁም። ሌላ አይነት የሚያማምሩ ጎሎች አሉ። ይሄኛው ግን የማዕዘን ምት መምቻው ቦታ አለ አይደል? ከሱ ትንሽ ወደ ጎሉ ጠጋ ብሎ መስመሩን ታኮዘላል። እዛ ጋር አንድ ተጫዋች ኳስ አግኝቶ እንዴት ነው የሚያገባው? እንዴት ቢጠመዝዘው ነው? በእጅ እንኳን ለማስቆጠር ይከብዳል። ቫን ባስተን በሆላንድ ብሔራዊ ቡድን የ88ቱ አስደናቂው ብርቱካናማዎቹ ቡድን አባል ነበረ። ከሚላን ጋር ደግሞ የሳኪ ኤሲ ሚላን ቁልፍ ጎል አስቆጣሪ ነበር። ግን ቁርጭምጭሚቱ ተደጋጋሚ ጉዳት ገጥሞት በመጨረሻ በሐኪም ትእዛዝ ይበቃል ተብሎ ከዚህ በኋላ አለቀለ መጫወት አትችልም። የሚያሳዝን ነበረ አፈጻጸሙ። እኔ ለሃዛርድ ይሄ አያርግበት ይሄንን እፈራለታል። ተመሳሳይ አጨራረስ እንዳይኖረው እፈራለሁ። ምክንያቱም 29 ዓመት ዘላለም 29 ዓመት ታይተሃል። ግን በዚህ ዘመን ቢሆን በ29 ዓመት አሁን ቫን ባስተን ያቆመው እነ ክርስቲያኖ እኮ 36 ዓመት ከምናምን እየተጫወቱ ነው ያሉት። የተጫዋቾች አሁን የተጫዋችነት ህይወት ረዝሟል። አሁን እየረዘመ መጥቷል። ራሳቸውን ቢጠብቁም ምን ቢሉም ብቻ ለሁሉም ባይሆንም ግን እየረዘመ ብዙ ተጫዋቾች እዚህ 30ዎቹ አጋማሽ ውስጥ እናያቸዋለን። እነ ዝላታንም 39 ሞልቶ እየተጫወተ እና የሚቆጭ ነው። ገና በደንብ ሳትጠግበው እንደጨረስከው ነው የሚቆጠው። እና ቫን ባስተን ያን የመሰለ የዓለም ኮከብ እንዲሆነው ቀርቷል። ያ ሃዛርድ ነገር ይሄ ነው። ይሄ ኩርቷ እንዲህ ብሏል። እንግዲህ ቫን ባስተንና ብሩኖ ፈርናንዴዝ በተለያየ ምክንያት ጥሩ ብቃት ላይ አይደለም የሚገኙት ከብሔራዊ ቡድኖች። ሁለቱ ዛሬ ይገናኛል። ክሪስቲያኖ ሮናልዶ ያው እንደቀጠለ ነው። እሱ ደግሞ መቼ ነው የሚያቆመው ብለን ነው መጠየቅ ያለ። መቼ ነው ጎል ማስቆጠር የሚያቆመው? እሱም ዛሬ የቡድኑ ቁልፍ ነው። ቁልፍ መሆኑን ይቀጥላል። ነገስቲ አድማጮች፣ ከጨዋታ በኋላ ድረ ጨዋታ ርዕሶችን ይዘን ስለምንመጣ በዚሁ እናቁም። 4 ሰዓት ላይ ነው ይሄ ጨዋታ። ሁላችንም በጉጉት እንጠብቀዋል።